የተከበራችሁ አድማጮቻችን ላለፉት 3 ሳምንታት በተከታታይ ይዘንላችሁ የቀረብነው ፕሮግራም በአክራሪ እስልምና ላይ የተለያየ ጽሁፎችን ይዘንላችሁ ቀርበን እንደነበረ የምታስታውሱት ነው። ይህን ነገር ለማድረግ ዋና ያሰብንበት ምክንያት በተለያየ የአፍሪካ ሀገር በሌላው ዓለም ላይ የእስልምናና የክርስትናው ዓለም በመጋጨት ብዙ ኃይል ችግር ሲፈጥርና ህዝብ ሲተላለቅ አገር ሲረበሽ ነው የምናየው። በአገራችን በኢትዮጵያ ከጥንት ጊዜ ጀምሮ ሃይማኖት መቻቻል አለባት የሚባል አገር ክርስትናው፣ እስልምናውም፣ ይሁዳውም ሃይማኖት የተለያየውም ሃይማኖት በሰላም በፍቅር በአንድነት የሚኖርባት ሀገር እንደነበረች የምናስታውሰው የምናውቀው ነገር ነው። ነገር ግን ሪሰንትሊ ማለት በቅርብ ጊዜ ይህንን ኃይል ይህንን የተለመደ አብሮ የኖረ ትልቅ የሆነ ሪሌሽንሽፕ ማለት ነው። በተለይ የድሮ እስልምና ሃይማኖት ተከታዮች በተለይ በስኮላሩ ሙስሊም ዘንድ ማለትም ጥንታዊ የሆነው የእስልምና ሃይማኖት ትክክል እንዳልሆነ እና የኢትዮጵያ እስልምና እንደገና ሪቫይዝድ ሆኖ ወይንም ተተርጉሞ አረባዊነት መልክ እንዲይዝ ለማድረግ ብዙ ጥረት ተደርጎ ያም ደግሞ ኢትዮጵያ ውስጥ በተለያየ መልኩ በሰላፊትና በተለያየ እስልምና ምን ገብቶ ለብዙ ጊዜ ቆይቷል። ነገር ግን ያው ኢህአዴግ ከገባ ጊዜ ጀምሮ የሃይማኖት እኩልነት ሰፈነ በመባል ሲኖር ቆይቷል። በተለይ ከሌላው ዓለም የሚመጣው የእስልምና ሃይማኖት የራሱን ኤክሰርሳይዝ እንዲያደርግ በኤንጂኦ በተለያየ መንገድ እዚህ አገራችን ኢትዮጵያ ውስጥ እንዲንቀሳቀሱ ተፈቅዷል። የተፈቀደውም ፈቃድ ከብዙዎቹ በተለይ ከረር አድርገው የሚመለከቱት ኃይሎች ደግሞ ይህንን ፈቃድ ኤክስትሪምሊ መግፋፋት አለበት ብለው በሚያምኑበት መንገድ ትንሽ ከሌላው ሃይማኖትም ሆነ ከሀገራችን ኢትዮጵያ ጋር የሚያስቸግር ሆኖ ስላየ ነው ችግሩ ወይም ጽንፈኝነቱ አክራሪነቱ ወደ ሌላ ሳይሄድ በፊት ማንኛውም ነገር አገራችንን የሚጎዳ ለመጠቆም ለምናደርገው ጽሁፍ ነው ይህንን የዛሬውን ጽሁፍ ይዘንላችሁ የምንቀርበው። ይህ የአንድ ኢትዮጵያ ሬዲዮ የሬዲዮ ፕሮግራም የጽሁፍ ክፍላችን ነው። እንድትከታተሉት እንጋብዛችኋለን። ኃይሉ የፖልቶክ ጂሃዲስቶች ኢትዮጵያን አትንኩ የሚለውን የነቢዩ መሐመድን ቃል ሊሽሩ አይችሉም። ኢትዮጵያ የነቢዩ መሐመድን ምርቃት ካገኘች ዛሬ 1470 ዓመታትን አስቆጥራለች። እስልምናን በመንግሥት ደረጃ ወደ ሀገሯ በማስገባት የዓለማችን የመጀመሪያው ሀገር ብትኖር ሀገራችን ኢትዮጵያ ነች። ብዙ ጊዜ የእስልምና አዋቂዎች ኢትዮጵያን ከሳውዲ አረቢያ ቀጥሎ በሁለተኛ ደረጃ ላይ ሲያስቀምጧት ይታያል። ሆኖም ግን ኢትዮጵያ በመንግስት ደረጃ የእስልምናን እንደ ሃይማኖት ተቀብላ በማስተናገድ የሚቀድማት የለም። በቅድስት ሀገርነቷም አንደኛ እንጂ ሁለተኛ ተብላ መጠራት የለባትም። የአክሱም ንጉስ የሆነው ንጉስ አርማህ የነቢዩ መሐመድ ቤተሰቦችን በቤተ መንግስቱ ተቀብሎ ሲያስተናግድና ለዓለም የመቻቻል ባህልን ሲያስተምር ሳውዲ አረቢያ ነቢዩ መሐመድንና ተከታዮቻቸውን ለመደምሰስ ከቦታ ወደ ቦታ ተዋጊዎቿን ታንቀሳቅስ ነበር። የኢትዮጵያ የእስልምና ታሪክ በአክሱምና በንጉሥ አርማህ ተወስኖ የሚቀር አይደለም። ከዚያም አልፎ ሩቅ ይሄዳል። ነቢዩ መሐመድ እንደ እናት ሆነው በሞግዚትነት ያሳደጉት አይመን ወይም እሙ በረካ ከኢትዮጵያ በባርነት ተሸጠው የሄዱ ናቸው። አላሁ አክበር ብሎ የአላህን ታላቅነት ለመጀመሪያ ጊዜ በአረቢያ በረሃ ድምፁን ከፍ አድርጎ ያስደመጠው አሁንም ከኢትዮጵያ ተሸጦ የሄደው ቅዱስ ቢላል ነው። የኢትዮጵያ ታሪክ የዓለም ታሪክ ነው እንደምንለው የኢትዮጵያ እስልምና ታሪክ የመላው ዓለም ሙስሊምም ታሪክ ነው። ከዚህ በላይ በዘረዘርነው ታሪክ ብቻ ኢትዮጵያ የተለየች ሀገር ሆና የመላው ሙስሊምን ምርቃት ሁል ጊዜ ማግኘት ነበረባት። ወደ ሳውዲ አረቢያ በየዓመቱ የሚሄደውን ጎብኚ ግማሽ ኢትዮጵያ ማግኘት ነበረባት። የሙስሊም ጎብኚዎችም
ኢትዮጵያ እንዴት የሃይማኖት መቻቻልን እንዳበለጸገች እየተማሩ በሄዱና የተሻሉ የአላህ አገልጋይ በሆኑ ነበር። የኛ ሙሐቢስቶችና ሰለፊዎች ጂሃድ ማወጃቸውን ትተው ሀገራቸውን በአለም ላይ ያላትን ቅድስና ለአረቡ ዓለም ቢያሳውቁ እንዴት ትልቅ እስላማዊ የአፍሪካ መካ መፍጠር በቻሉ ነበር። በዚህም የሚያገኙት ምርቃትና የኢኮኖሚ ገቢ አሁን ከአረብ ሀገር ከሚያገኙት ክፍያ በሁለት እጥፍ በበለጠ ነበር። ኢትዮጵያ በኢኮኖሚ ድሃ ብትሆንም በአላህ ምርቃት ግን በነዳጅ ሀብት ከበለጸጉት ሀገሮች የተሻለች ነች። ቀደምት አባቶች በሁሉም ረገድ ኢትዮጵያን ከዓለም አንደኛ እንድትሆን አድርገው አልፈዋል። ነገር ግን በእግራቸው የተተካው ትውልድ የሀገሩን ባህልና እምነት ከማስፋፋት ይልቅ የሌላ ባህልና እምነትን መከተል ዞትር ይመርጣል። ትውልዱ የመረጠውን መሆን ይችላል፣ ሲያሻው አረብ፣ ሲፈልግ አሜሪካዊ። ነገር ግን ኢትዮጵያን የባዕድ እምነት ተከታይ ሊያደርጋት አይገባም። ኢትዮጵያ ምንጊዜም ኢትዮጵያ ናት። ለሙስሊሙ የነቢዩ መሐመድን ምርቃት ያገኘች፣ ለኦርቶዶክስ ክርስቲያኑ ደግሞ የእመቤታችንን ቃል ኪዳን ያገኘች እየተባለ በእነዚህ መንፈሶች ህዝቡ ፈጣሪውን እያመሰገነ የሚኖርባት ሀገር ነች። አክራሪዎች ይህንን ሰላማዊ ህዝብ ከሰላሙ ለመለየት እስልምናን እንደገና ሊሰብኩት ይፈልጋሉ። ውሃቢዝም መጀመሪያ በሀገራችን ተስፋፋበት ቦታ ሀረር ውስጥ በጣሊያን ጊዜ ነበር። ጣሊያን ስትባረር አራማጆቹም ወደ ግብፅ ተሰደዱ። ግብፅም ብዙ ሳይቆዩ አጼ ኃይለሥላሴን ይቅርታ ጠይቀው ወደ ሀገራቸው ተመልሰው ሰላማዊ ኑሮ መኖር ጀመሩ። ከእነዚህ ሰዎች አንዱ ሼክ አብደላ ዩሱፍ ራህማን ይባላሉ። እሳቸውም የውሃቢን አስተምሮ ትተው ትምህርት ሚኒስቴር ባዘጋጀው ስርዓተ ትምህርት መሰረት በሀረር አስተማሪ ሆነው አገለገሉ። ከዚያም የፓርላማ ተመራጭ በመሆን የአጼ ኃይለሥላሴ ልዩ ወዳጅ ሆነው ቁርአንን ለመጀመሪያ ጊዜ በአማርኛ እንዲጻፍ አደረጉ። የእኛ ዘመን ውሃቢና ሰለፊዎች ልክ እንደ ሼክ አብደላ ዩሱፍ ራህማን ቁርአንን በአማርኛ እየተረጎሙ ቢያሰራጩ እንዴት ትልቅ ኢትዮጵያዊ በሆኑ ነበር። ከአረባዊነት ተጽዕኖም ትውልዱን ነጻ ባደረጉት ነበር። ይህን የተቀደሰ ስራ ከመስራት ይልቅ በአሁኑ ጊዜ የነቢዩን ኢትዮጵያን አትንኩ የሚለውን ቃል እየሻሩ ጂሃድ ያውጃሉ። የነቢዩ መሐመድን ትእዛዝ ተላልፎ በኢትዮጵያ ላይ ሰይፍ የመዘዙ የአረብ ሀገሮች በሙሉ ዛሬ አንድ ባንድ ሰይፍ እየተመዘዘባቸው እንደሆነ የተረዱት አይመስልም። አክራሪነት በኢትዮጵያ ምድር አይሰራም። ሌላው ቀርቶ አረብ ሀገር እየሄዱ የሚመለሱት እህቶቻችን እንባ በራሱ ውሃቢና ሰለፊ በኢትዮጵያ ምድር ላይ እንዳይሰራ ያደርገዋል። እህቶቻችን እንደሚነግሩን ከሆነ የአላህ በረካ ያለው ኢትዮጵያ ውስጥ እንጂ አረብ ሀገር አይደለም ይላሉ። አረብ ሀገር ያለው ገንዘብ ብቻ ነው። ገንዘቡም የሚበላው ወደ ሀገራቸው በጤና ከተመለሱ ብቻ ነው። አንድ ስሟ እንዳይገለጽ የፈለገች የ17 ዓመት ልጅ የደረሰባትን ስቃይ ስታስረዳ አረብ ሀገር ከመሄዷ በፊት መልኳ ምን እንደሚመስል ፎቶዋን እያሳየች ነው። ይህን መስል ነበር፣ አሁን ግን ተመልከቱ እያለች በሙቅ ውሃ የተጠበሰ ፊቷን እያሳየች ሌሊት በተኛሁበት ባልየው ይደፍረኛል፣ ቀን ደግሞ ሚስቲቱ ፍል ውሃ ትደፋብኛለች፣ የእኔ ታሪክ የስቃይ ታሪክ ነው እያለች ታነባለች። የመብት ጥያቄ ብለው ዛሬ ውሃቢና ሰለፊዎች የሚያሰሙት ጩኸት በአረብ ሀገሮች የሚደርሰውን የእህቶቻችንን ስቃይ በማንሳት ነበር። እውነት የመብት ተሟጋች ቢሆኑ ኖሮ በአረቡ ዓለም የማይሰማውን የእህቶቻችንን የስቃይ ድምፅ በየባል ቶኩ ባሰሙ ነበር። የአዲስ አበባ መርካቶን የግብፅ ታህሪር አደባባይ ለማድረግ ከመቀስቀስ ይልቅ በአረብ ሀገር እስር ቤት የሚገኙትን ኢትዮጵያውያኖች ለማስለቀቅ እንቅስቃሴ ቢያደርጉ ታላቅ ስራ ተሰሩ ነበር። ፍየል ከመድረሷ ቅጠል መበጠሷ እንደሚባለው
እነዚህ አክራሪዎች በዚህ አጭር ዘመናቸው በአንድ ጊዜ ከሶስት የተለያዩ የሀገራችን ተቋማት ጋር ለመጋጨት በቅተዋል። መጀመሪያ ከመጅሊስ ወይም ከኢትዮጵያ እስልምና ምክር ቤት ጋር ሲሆን በዚህ ግጭት ውስጥ በርካታ እድሜ ጠገብ መስጊዶችን በባሌ አውራጃ ውስጥ አውድመዋል። ቀጥሎ የተጋጩት ከኢትዮጵያ መንግስት ጋር ሲሆን የተጋጩበት ምክንያት የእስልምና ሃይማኖትም መንግስት ነው በሚለው ዓለም አቀፍ ፍልስፍናቸው እንደሆነ ይታወቃል። ሶስተኛ የተጋጩት ደግሞ በፓልቶ በሚያስራጩት የጂሃድ ወጃ ሲሆን የተጋጩትም ከመላው ክርስቲያን ጋር ነው። ከሁሉም ግጭቶች ከኢህአዴግ ጋር ያደረጉት ግጭት ለመውደቂያቸው ምክንያት ሊሆን ይችላል። ከኢትዮጵያ መንግስት ጋር ባይጋጩ ነው ዛሬ የኢትዮጵያ እስልምና ምክር ቤትን ወይም መጅሊሱን ከላይ እስከ ታች ጠቅልለው በተቆጣጠሩት ነበር። አላህ ኢትዮጵያን ስለሚወዳትና ከአክራሪዎች እምነትና ባህል ሲጠብቃት ከማይችሉት ባለ ጋራ ጋራ ጋጭቶ ለእድሜያቸው ማጠሪያ ምክንያት ሊሆን ይችላል። በዚህም የተነሳ ነባሩ የኢትዮጵያ ሰላማዊው የሱፊ እምነት እንደገና የነጻነት አየር በኢትዮጵያ ሊተነፍስ ቻለ። ኢትዮጵያ ውስጥ አንድ ለጥናት የመጡ ሚስተር ጄምስ ኤቨርት የተባሉ አሜሪካዊ ስለ ኢትዮጵያ ሙስሊምና ክርስቲያን መቀራረብ ሲገልጹ ሁለቱም አንድ ላይ የሚሰሩ ሁለቱም በአንድ ላይ የሚበሉና የሚጠጡ አስገራሚ ህዝቦች ናቸው። የሚለያዩት ሙስሊሞች መስጊድ ክርስቲያኖች ደግሞ ቤተክርስቲያን ሲሄዱ ብቻ ነው ብለዋል። ዓለምን ያስደነቀ ይህ ባህላችን ዩኔስኮ የተባለው ዓለም አቀፍ የባህል ቅርስ ጠባቂ በታሪክነት ይመዘገበውና ዓለም ከዚህ ትምህርት ቢወስድ እኛም በዲያስፖራው የምንገኝ ለዚህ ብንተጋ እንዴት መታደል ነበር። የዲያስፖራው ጽንፈኛ ፖለቲካም ከሙስሊሙና ከክርስቲያኑ የመቻቻል ባህል ተምሮ መዝገበ ቃላት ውስጥ መቻቻልን ቢጨምር አሁንም እንዴት መታደል በሆነ ነበር። ዲያስፖራው ከኢህአዴግ ጋር ቅራኔ ውስጥ የገባን ሁሉ በጭፍን እየደገፈ ጊዜውን ከሚፈጅ በሚያውቀውና ለሀገሪቱ አስተዋጽኦ በሚያበረክተው ብቻ ቢያተኩር ከታሪካዊ ስህተቶች ሊድን በቻለ ነበር። በየትኛውም ዓለም የውሃብና የሰላፊ ጥያቄ የመብት ጥያቄ ሆኖ አያውቅም። በተግባር በአፍጋኒስታን በአረብ ሀገሮችና አሁንም በአፍሪካ እንደታየው ጥያቄያቸው የመንግስት ጥያቄ ነው። ይህንን ደግሞ የአሜሪካ ሴኔተሮችና ኮንግረስማኖች ከማንም የበለጠ ጠንቅቀው ያውቁታል። የዲያስፖራ ፖለቲከኞች ዛሬ ከውሃቢስቶችና ከሰለፊዎች ጋር ተሰልፈው በዋሽንግተን አደባባይ ሰልፍ ሲወጡ የአሜሪካን ፖለቲከኞች ምን አይነት ግምት እንደሚወስድባቸው የተገነዘቡ አይመስልም። እናቴን ያገባ ሁሉ አባቴ ነው፣ ኢህአዴግንም የተቃወመ ወዳጄ ነው ማለቱ እንደማያዋጣ ታምኖ ከሰለጠነው ዓለም ጋር ዳያስፖራው እርምጃውን ቢያስተካክል በጅምላ ከመዋረድ ሁላችንም ልንድን እንችላለን።